ይቅርታ አድርጉልኝ አልተዘጋጀውም። ግን እህቴ እንዳለችው የዜግነት ግዴታ ስላለብኝ አንድ ሁለት ቃላቶች ሰነዝራለሁ። አሁን ትናንትና መሪዎቻችን እንደ አባቶቻችን ሳይሆን ጥላቻን፣ ቂም በቀልን፣ ስድብን፣ ዝርፊያን ነው ቁም ነገር አድርጎ የሄዱት። ይሄ ደግሞ ከባህላችንና ከነበረው አስተዳደራችን አኳያ ስንሄድ ፍጹም ሕገ እግዚአብሔርን ያልተከተለ ነገር ነው። እግዚአብሔር ፍቅር ነው ብሏል ቅድም ጓደኛዬ። ትክክል ነው። እግዚአብሔር ፍቅር ከሆነ ሕገ እግዚአብሔርን የምንጠብቅ ከሆነ አትግደል፣ አትስረቅ፣ በሐሰት አትመስክር፣ ወንድምን እንደ ራስህ አድርገህ ውደድ ነው የተባለ። እነዚህን ነገሮች እኮ ብናከብር ይሄ ሁሉ ችግር እኮ አይኖርብንም። አባቶቻችን ይህንን አክብሮ ነው እቺን ሀገር በጸጋ ምናልባት የአሁኑን ታሪክ ነው የምታዩት። ወደኋላ ቆፍራችሁ ብታዩ እቺ ሀገር እኮ ሀገረ እግዚአብሔር የተባለችበት ምስጢር እኮ የእኛ ሰው በብዛት አያውቆ ምን እንዳለንም እኮ ታሪክን ተከታትል ታሪክ እያጠፉ ነው እነሱ። ይቅር እንላቸዋለን። እህቴ እንዳለችው አንድ ነገር አስተውሉ። አባቶቻችን ያሉት ሰው ከአባቱ ገዳይ ጋርም ይታረቀ የለም ወይ ተብሎም ይዘፈናል። ለሀገር ሲባል ነው። አሁን እነዚህ ልጆች ብዙ ግፍ ደርሶባቸዋል፣ ተገርፈዋል። እንዲያውም ለሞት ነበረ እየተመቻቹ የነበሩት። ፈሪሃ እግዚአብሔር ውስጣቸው ስለነበረ ለብቀላ ሳይሆን አንድ ቀን የመውጣት እድል ከመጣ ፍቅርን እንሰብካለን አሉ። የእግዚአብሔር ፈቃድ ሆኖ ወጥቡ። ይኸው አሰባስበው ምናልባት ዛሬ እዚህ አዳራሽ ውስጥ ጥቂት ሰዎች ነን ያለ ነው። ጥር 17 ብዙ ኢትዮጵያኖች በዚህ ዓላማ ይሮጣሉ። ያ ትልቅ መልእክት ነው ያለው። በጥላቻ ምንም ማድረግ አይቻልም። ገንዘብ ደግሞ የሰይጣን ነው። ባላግባብ ከተሰበሰበ መጀመሪያ በአካል እነሱንም ይገዳል፣ ልጅ ልጆቻቸውንም። ቁጭ ብለን እናየዋለን ነገ ተነገ ወዲያ። እግዚአብሔር ከእንደዚህ አይነት ነገር ይሰውረን። በእውነት በእውነት ማንም ክፉ ለሰራባችሁ፣ እኔም ታስሬያለሁ በማላውቀው ነገር። ውጭ ሀገር እሰራ ነበር፣ አንድ 7 ወር ወርውሮኛል አንድ ቦታ ፎር ኖ ሪዝን። ምንም ምክንያት የለም። ጥላቻ፣ ቂም በቀል፣ በቃ ግን ለእነሱም እኔ ይቅርታ ነው ልቤ ያደረገው። አንድም ነገር በሆዴ ውስጥ አልይዝ። አትያዙ፣ በሆዳችሁ ቂም አትያዙ። በራሳችሁ ማህበራዊ ኑሮ ውስጥ እንኳን ሰው ቢበድላችሁ ለእግዚአብሔር ስትሉ ይቅር በሉ፣ ጤንነትም ታገኛላችሁ። እና በርቱ። እኔ አቅም የለኝም። በዚያውም 72 ዓመቴ ነው። ጨዋታውን አስጀምራለሁ፣ ሩጫውን እዛ ተገኘቼ ብችል አንድ 10 ሜትርም ያህል እሮጣለን። ታንክ ዩ። እንዴት አመሻችሁ? ደህና የጨረስነውን ወደ ኋላ መለሰን። የሰውዬ ፍቅር ያሸንፋል። እንግዲህ እኔ ብዙ መናገር አልፈልግም። በእርግጥ ብዙ ጊዜ ብዙ ነገሮችን ስለምናገር ያው የፖለቲከኛ ነገር ታውቃላችሁ እና እናንተ ታደምጡናላችሁ፣ እኛ ብዙ እናወራለን። በኢትዮጵያ ውስጥ እንግዲህ ብዙ የተለያዩ ብሔር ብሔረሰቦች አሉ። እኛ የምንፈልጋት ኢትዮጵያ ምን አይነት ኢትዮጵያ መሆን አለባት? በእርግጥ እኔንም አንተንም አንቺንም ሁላችንም በእኩልነት በእህትማማቾችነት እና
በወንድምነት አቅፋን የምትይዘን ሀገር ለምን የለችንም? መሬት አንሶን ነው? ሀብት አንሶን ነው? እውቀት አንሶን ነው? ይኸው እኔም በአቅሜ ፒኤችዲ እየተማርኩ ነው፣ ፖለቲካል ሳይንስ። ብዙ ፕሮፌሰሮች አሉ፣ አዋቂዎች፣ ተመራማሪዎች። እነ ቅጠው እጅጉም ከኛው የወጡ ናቸው። ምንድን ነው የጎደለን ተብሎ ሲጠየቅ ዞሮ ዞሮ ወደዚሁ ነው የምንመለሰው። የመከባበር፣ የመፈቃቀር፣ የመተዛዘንና የመተሳሰብ ጉድለቶች በተለያዩ ቦታዎችን የምናስተውልበት ሁኔታ አለ። ይህም የሆነበት ይመስለኛል ያው አንደኛ በተለያዩ ጊዜያቶች የነበሩ አመራሮቻችን ምን ይባላል ይሄ የስቴት ፕሮቴክሽን ላይ ነው ፎከስ የሚያደርጉ የነበረው። ሴኩሪታይዜሽን፣ መንግስትን እንደ መንግስት የመከላከል ስልትን ነበር የሚጠቀሙት እንጂ ህዝብን እንደ ህዝብ የመከላከል ከመጥፎ ነገር ማለት ነው፣ ዲሲፕሊኑን ጨምሮ ስነ ምግባርን ጨምሮ ህዝብን ከመጥፎ ነገር የመከላከል ስራ በጣም በተለያዩ ጊዜ ክፍተት ነበረብን። ያንን ማረሚያው ጊዜ አሁን ነው። የብሔር ጉዳይ ያው ብዙ ጊዜ ይነሳል። እኔም የምላት ነገር አለኝ። ኢትዮጵያዊነትን በተመለከተ ያው ኢትዮጵያ ስትነሳ ወይ ሰውየው እኔ ኢትዮጵያዊ ነኝ በምልበት ጊዜ ቀጥታ ወይ ከአማራ ወይ ብቻ ከሰሜኑ የሀገራችን ክፍልም ጋር የሚያገናኙበትም ሁኔታዎች በጣም በብዙ ጊዜ እናስተውላለን። እና ይሄ እነዚህ ሰዎች ኢትዮጵያውያን አይደሉም ወይ ኢትዮጵያዊ ነኝ ብሉ ራሱ ምን ችግር አለው ነው አንደኛው። ሁለተኛው ሌላው ደግሞ ራሱን ከኢትዮጵያ ነጥሎ የሚያይበት ምንም አይነት ምክንያት የለም። እንደውም ቱ ዘ ኤክስቴንት እኔ ብሔር አለኝ በጣም የምኮራበት በጣም የምወደው ተፈጥሮ የሰጠችኝ ማንም ያላስገደደኝ ብሔር አለኝ። ያ ብሔሬ ግን ስኖርም ያው ብሔር ነኝ፣ ስሞትም ያው ብሔር ነኝ። ማንም ሊነጥቀኝ አይችልም። ሀገር ግን ትነጠቃለች ነው የኔ እምነት። ስለዚህ እስቲ ከቻላችሁ ሞክሩኝ፣ ብሔሬን ውሰዱትና ነገር ግን በሀገሬ ጉዳይ በኢትዮጵያ ጉዳይ አትምጡ፣ በዛ አንደራደርም ነው አቋሙ። ዋናው ቁም ነገሩ ማለት ነው ሀገር ስነጠቅ አይተናል። ቅድም ወንድሜ ሲያነሳ ነበረ እዚህ አዲስ አበባ ውስጥ በነጭ ወረቀት በአማርኛ ጽፈው አንገታቸው ላይ አንጠልጥለው በየአስፋልቱ ንቃብ አስረው ህፃናትን ይዘው የሚለምኑ ሱሪያ ሴቶች እና አዛውንት አባቶች ብሔራቸውን ስለተነጠቁ አይደለም እዚህ የመጡት፣ ሀገራቸውን ስለተነጠቁ ነው። በፖለቲከኞች በጥፋት ኃይሎች ሀገራቸውን ስለተነጠቁ ነው። ስለዚህ ሀገር ይነጠቃል፣ ብሔር ሊነጠቅ አይችልም የሚል እምነት አለኝ። የኔ አሰምሽን ነው ይሄ ቤሲካሊ። ምናልባት አጥንቼ እንግዲህ አካደሚካሊ ፕሩቭ ላደርገው ከቻልኩ ሞክራለሁ። ነገር ግን ጥሩ ነው ይሄ ነገር ሳመዛዝነው፣ እንደ ሎጂካሊ ሳስበው ይሄ ነገር ሴንስ ይሰጠኛል ለኔ ለግሌ ማለት ነው። ስለዚህ ፍቅር ያሸንፋል ብለን መርሁን ስናነሳ አላህም ሰማይና ምድርን ያቆመው በፍቅር ነው እንጂ እንደ ጥፋቶቻችን እንደው አላህ አፍቃሪ ባይሆን ኖሮ ማን ይኖር ነበር እዚህ? ስንቶቻችን ሰርቀናል? ስንቶቻችን ዝሙት ሰርተናል? ስንቶቻችን ሐሜት አድርገናል? ስንት ብዙ ነገር። ፈጣሪ ግን ፍቅር ምንጩ ስለሆነ የሰላም ምንጩ ስለሆነ ሁላችንም በፍቅር ያኖረናል። ነገ ጊዜው ሲደርስ ይተሳሰበናል። አንድ ቀን በዚህ ምድር ላይ አይውሉም ነበረ ይላል ቁርአን። እንደው የሰው ልጅ እንደ ጥፋቱ ቢሆን ኖሮ አንድ ቀን በምድረ ገጽ ላይ አይቆይም ነበረ ነው። ስለዚህ ፈጣሪያችን አፍቃሪ ከሆነ ኢትዮጵያ ደግሞ እኔ በተለያዩ ሊትሬቸሮችን ሳይ 98% ሃይማኖተኛ ማህበረሰብ ከሚባል ተርታ ነው ምንም በእንደው በአለም ደረጃ ማለት 98 2% ኤቲስት ከሚባለው ግሩፕ ውስጥ የለም፣ እነሱ ራሳቸው የለም ፕራክቲስ የማያደርጉ ወይ ሙስሊሞች ወይ ክርስቲያኖች
ወይ ፕሮቴስታንቶች ወይ ዋቅፈታዎች እነዛ ናቸው 2% የሚባለው እንጂ 100% ሃይማኖተኛ ከሚባሉ ሀገራቶች ተርታ ነው የምንሰለፈው። ብዙ ጊዜም እንደምትሰሙት ያው ኢትዮጵያ የተባረከች ሀገር ነች፣ የእግዚአብሔር ሀገር ነች። ሁለቱንም ሃይማኖት በዛ በክፉ ጊዜ ያስተናገደች ነች። ብዙ ጉዳዮች አሉ። ግን ለምን ፕራክቲካሊ አሁን ባለው ጄኔሬሽን ውስጥ ያ ነገር ለምንድን ነው የማይተገበረው? ቁርአኑ ለምንድን ነው የማይሰራው? መጽሐፍ ቅዱስ ለምንድን ነው የማይሰራው? ወይስ ሌላ ነው የምንከተለው? ስለዚህ ዞሮ ዞሮ ወደ ፖለቲካችን ጉዳይ ስንመለስ እኛ ሀገር ትውልድን ያው በሳይንሱም ትውልድ ወይንም ሀገር የምትገነባው በህዝብ ነው። መንግስት የሚሰራውም በህዝብ ነው። ህዝብ ደግሞ መንግስትን መልሶ ይሰራዋል። ህዝብ መንግስትን ይሰራል፣ መንግስት ደግሞ ህዝብን ይሰራል። ምክንያቱም መንግስት የሚሆነው ሰው ከህዝብ ነው የሚወጣው። ያ መንግስት ደግሞ የሚያስተዳድረው ያንን ህዝብ ነው። ስለዚህ ትልቁ ችግር እኛ ጋር እንዳለ እኔ ይሰማኛል። በተለይ ፖለቲካል ሊደርሺፕ፣ ፖለቲካል ኤሊቱ፣ የፖለቲካ ማህበረሰቡ ከፍተኛ ሰልፍ ሴንተርድ፣ ለህዝብ ለሀገር ለወገን የማያስብ ብዙ ፖለቲከኛ። አሁን ደግሞ በነዛም ላይ አክቲቪስቶች ተጨምረውልናል፣ ፈጣሪ ይመስገን። ስለዚህ ብዙ አሳይመንት አለብን፣ ብዙ የቤት ስራዎች አሉብን። ዙከርበርግ እንግዲህ ፌስቡክን አንጥቷል። እንደ ግብጽ ያሉ ሀገራቶች ፖዚቲቭሊ ኤክስፕሎይት አድርገው አምባገነኖችን አስወግደው እነሱ ለሚፈልጉት ሙሉ በሙሉ አቺቭ አድርገዋል ማለት ባይቻልም ለጥሩ አላማዎቻቸው ተጠቅመዋል። ለኛ ደግሞ ከዚህ አፋር፣ ሶማሌ፣ ኦሮሞ እያልን ያው እንትን እናረጋለን። ትልቁ ነገር ግን እናሸንፋለን። ይሄንን እኔ በሙሉ እንትን ልነግራቸው እችላለሁ። ዊ ዊል ዊን። ምክንያቱም ብዙ ደጎች አሉን፣ ብዙ ታጋዮች አሉን፣ ብዙ ቅኖች እና ቅን ልቦች አሉን። ስለዚህ እውነት ደግሞ ምን ይባላል? ትቀጥናለች እንጂ አትበጠስም። ሐሰተኞች፣ ሌቦች፣ ቀጣፊዎች እና ዘራፊዎች አት ኤንድ ኦፍ ዘ ዴይ እዚሁ እኛ ሀገር ስር ነው የሚመጡት። አንድነታችን፣ ኢትዮጵያዊነታችን፣ እምነታችን፣ ብሔራችን የሚከበርባትን ኢትዮጵያ በጋራ እንሰራለን። አመሰግናለሁ። የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት ሰብስክራይብ ያድርጉን። እናመሰግናለን። አንድ አፍታ ሚዲያ